ሰላም፣ እንዴት ናችሁ? ዛሬ ወደ ሶስተኛ ቀኔ ልጀምር ነው። ከትላንት ወዲያ ነበር የመዘንኩት። ከትላንት ወዲያ 65 ኪሎ ነበርኩኝ። ትላንትና ነው በደንብ ጾሜን ቬጅቴብል ጁስ መጠጣት የጀመርኩት። ትላንትና ነው በደንብ ካለ ምግብ ካለምን ላቸው ኦልሬዲ አንድ ወረዳውን 63 62 ከግማሽ ነው 63 ኪሎ ሆኛለሁ። ከ65 ወደ 63 2 ኪሎ በአንድ ቀን ውስጥ ተዳርሱ ማለት ነው። በአንድ ቀን 2 ኪሎ በአንድ ቀን ውስጥ ቀነስኩኝ ማለት ነው። ከትላንት ወዲያ እንዳልኳችሁ ትንሽ ፓስታ በልቼ ነበር። ትላንትና ደግሞ ጁስን ብቻ ነው የጠጣሁት። አሁን ደግሞ ጠዋት ነው መጠጣት ጀምራለሁ። አሁን ለቁርሴ ቡና ብቻ ነው የምጠጣው። ትንጥዬ ወተት ከጎን እያፈላሁ ነው። ቡናዬ እየፈላ ነው። እዚህ ጋር አንድ ቅጠሉን ሳለሪ አድርጌያለሁኝ። ይሄንን ቀዩ ኦሬንጅ በአማርኛ ምን እንደሆነ ስም አላውቅም። ይሄንንም ቀይ ፔፐር፣ በርበረ፣ ቃሪያ ከትችበታለሁ። ቃሪያ የማያቃጥለው ማለት ነው ካወቃችሁት። እና ካሮት በቀደም ላይ ከታተፍኳቸው ትንሽ ነው ማድረግ፣ ብዙ ውሃ ነው ማድረግበት። ሲወፍርም ለመጠጣት እንትን ይላል፣ ይከብዳል። ስለዚህ በትንሹ ናችሁ ይህን ቃሪያውን ግማሹን የማይሆንም የከተትኩት ያውን ለምሳይና ቁርስና ምሳ ነው የሚሆነው። አንድ ካሮት የሚሆን ስለተቆረጠ ነው። እና ይሄን ነጭ ነገር አሁን ሁለት ወይ ሶስት ኩባያ ውሃ በዚህ በቀደም ለታ ትላንትና በጠጣሁበት አንድ ሙሉ ውሃ ጨምራለሁ። ይኸውላችሁ ጨምሬያለሁ። መጠኑ ስለማላቅ እያሾፍክብኝ ነው። መጠኑ ስለማላቅ ዝም በልሽ። መጠኑ ስለማላቅ ከተረፈኝ በጠርሙሶች እንደዚህ ፍሪጅ ውስጥ አስቀምጣለሁ። በቃ ይሄ ነው ልፍጫው። ሶፋ 2 ኪሎ ቀንሻለሁ። ትላንትና ነው በደንብ የጀመርኩት ጾሜን። እስቲ ዛሬ ደግሞ እንትን ብዬ ብዙ ግን ሁሌ ኪሎ አለማየት ነው ሀሳቤ። ምክንያቱም አንዳንዴ ካልቀነስን ዲስፖይንትመንት ይመጣልና ማዘን ስለማልፈልግ ቶሎ ቶሎ መመዘን ራሴን አልፈልግም። ኤኒዌይ እንዳያችሁት ትንጥዬ ቬኔገር ከትቼበታለሁኝ። እንትኑ ቬጅቴብሉ ኩክ ስላልሆነ እንትኑን የሚገልልናል፣ ላዩ ላይ ያለውን ቆሻሻ ቫይረስ ምናምኑን ባክቴሪያ ምኑን ስለሚገልልን ትንጥዬ ቬኔገር። ያው ሰላጣ በጠጣችሁ ማለት ነው ትንሽዬ ቬኔገር ብትከቱበት ይመረጣል። ከሌላችሁ ሎሚ፣ ሎሚ ዛሬ የለኝም። ስለዚህ ቬኔገር ይሄ ለምሳይ ነው። ቁርሴን ቡና ብቻ ነው የምጠጣው። ትንሽዬ ወተት ባላረግም ደስ ይለኝ ነበር፣ ግን ባዶውን ቡና ብዙ አልወድም። ይኸውላችሁ ብዙ አላወፈርኩትም፣ ትንሽ ተርፎኛል። አሁን እስኪሌ ለሄድ ነው ልወጣ ነው። ከመውጣቴ በፊት ደግሞ እችን እጠጣታለሁ። በቃ
ይሄውላችሁ ስቀምሰው የተሰማኝ በብዛት ይሄኛው የግሬፕ ፍሩቱ በአማርኛ ስሙ ነው ስለማላውቀው ነው ይቅርታ። እሱን ነው ትንሽ መረር ይላል እና አሽታው ግን ሳለሪ ነው የሚለው። ካሮቱን ብዙ አልቀም አፌ ላይ የለም። በብዛት ግን ግሬፕ ፍሩቱን አይ ቲንክ ነጩን በደንብ ፈልቅቄ ማውጣት ነበረብኝ። እንዳይመር ውስጡ አይመርም፣ ነጩ ብቻ ነበር የሚመረው። አላውጣውትም ስንፍናይ። ኦኬ ከሰዓት እንገናኝ። ደህና ዋሉ። ከሰዓት እንገናኝ።